ውጭ ምንዛሪ አሁን በጂቲፒ 1 እናቱ ባቀድነው ቅድመ መሰረት ቢሳካልን ኖሮ 10 ቢሊዮን ዶላር የውጭ ምንዛሪ ማግኘት ይገባን ነበር። እንደ ሀገር መድረስ የነበረብን አሁን 10 ቢሊዮን ዶላር ነው። ነገር ግን ከዛ አንድ ሶስተኛ ገደማ ነው አሁን እኛ ኤክስፖርት እናረጋ። በጂቲፒ 1 እና 2 ካስቀመጥ ነው በብዙ ርቀት ላይ ነው ያለነው። ያለ ማካካስ ተጨማሪ ስራ ያስፈልጋል። ለጊዜው ነገር እንዳይቆም ከወዳጅ አገራት ካዳዲስም ከነባሮችም በዲፖዚት መልክ ገንዘብ ለማምጣት ሙከራ ተደርጓል። ሰሞኑን የዶላር ምንዛሪ በተወሰነ ደረጃ ቀንሷል። ሰምታችሁ ከሆነ አዳዲስ ዶላሮች እየገቡ ስለሆነ በብላክ ማርኬት ያዛችሁ ሰዎች ቶሎ በባንክ ገበያ ብሩን ማታውጡት ከሆነ እናንተንም ችግር ውስጥ ስለሚያስገባ ታሳቢ አድርጋችሁ ብትሄዱ መልክት ነው። ነገር ግን በዲፖዚት መልክ የምናስገባው የውጭ ምንዛሪ ለኛ መፍቴ መሆን አይችልም። ለኛ መፍቴ ኤክስፖርት ማሳደግ ነው። በኤክስፖርት ምናገኘውን ግኝት ማሳደግ ነው። አሁን የታነቀውን ኢኮኖሚ ለማስተንፈስ የምንጠቀምበት መንገድ ቢሆንም ኤክስፖርት ማሳደግ ኢምፖርት ሰብስቲት በማድረግ ነው ያንን ችግር ሶልቭ ማድረግ ያለብን። ስንዴ አለመግዛት፣ ስኳር አለመግዛት፣ ዘይት አለመግዛት ስንችል ነዳጅ አለመግዛት እንኳን ባይባል 30-40% መሸፈን ስንችል አሁን ምናወጣውን ገንዘብ በዛው ልክ እየቀነሰ ይሄዳል ማለት። ዘላቂ መፍትሄ ለኛ ኤክስፖርት ማሳደግ ኢምፖርት በመተካት በአገር ውስጥ ማምረት መቻል ነው። እነዚህ ያደረግን ስንሄድ ኢኮኖሚው አሁን ያለበት ደረጃ ሳይቆም በቀጣይነት እያደገ ቀድም የፈራናቸው ችግሮች ነፍስ ወከፍ ገቢ እንዲያድጉ ያስችላል።